ሰላም ሰላም፣ በድጋሚ መጥቻለሁ። በጣም ትልቅ ይቅርታ አስቸግሮኝ ስለነበር ነው እና አሁን ጥሩ ይመጣል ብዬ ተስፋ አድርጋለሁኝ። የጀማሪ ነገር ሆኖብኝ ነው፣ ይቅርታ አድርጉልኝ። አሁን ጥሩ ነው? ጥሩ ከሆነ አሳውቁኝና ወደ ሀሳቤ ልቸኩል። ቴንክ ዩ። ኦኬ፣ አየሁኝ። አሁን ገና አየሁ ኮመንታችሁን። በጣም ትልቅ ይቅርታ፣ ለእኔ ቆይቶ ስለሚደርሰኝ ነው። ጌታ ይባረክ። ዩቲዩብ ላይ የነበራችሁ ሰዎች እዚህ ጋር መታችሁ ተመልከቱ። ዛሬ በጣም እግዚአብሔር አስተማሪ ነገርን ያካፍለናል ብዬ አስባለሁኝ። መነሻዬ እንግዲህ እንደ ሁል ጊዜውም አንድ ነገር ልናገር ከመልእክቴ መግቢያ ላይ አንድ ነገር ልናገር። ብዙ በመድረኮቻችን ላይ የተለመዱ ነገሮች አሉ። እነዛ ነገሮች ምንድን ናቸው? የሆነ ሀሳብን ይዘን ወደ እግዚአብሔር ቃል የምንመጣው ነገር አለ እና ባለፈው ናቲ አድሬስ ያደረገው ነበረ እና ናቲ የተወደደ እግዚአብሔር ሰው አንድ ወንድማችን አይዲያ ይዘ ነው ወደ እግዚአብሔር ቃል መምጣት ያለብህ የሚለውን ነገር ተንተርሶ አይዲያ ይዘው ሀሳባቸውን እንዲገልጥላቸው የእግዚአብሔር ቃል ይፈልጋሉ እና አይዲያ ይዘን አይደለም መምጣት ያለብን። የእግዚአብሔር ቃል ራሱ የራሱ የሆነ አይዲያ ያለው የሆነ የምንለውን የምናስበውን እንዲናገርልን የምንፈልገው የእግዚአብሔር ቃል ስሪት የለም እና የእግዚአብሔር ቃል በራሱ እንዲናገር ማድረግ አለብን። በራሱ እንዲናገር የወንድማችንን የይዲዲያ ጳውሎስን ኢንተርቪው ክፍል ሶስት እና ክፍል አራት ተለቋል። ክፍል ሶስትን ሰምቼዋለሁ እና ደጋግሜን የሰማሁት ከዚህ ምን እንማራለን የሚል ነገር ነው ከእናንተ ጋር ዛሬ የምከፋፈለው። ምን እንማራለን? ከይዲዲያ ጳውሎስ ኢንተርቪው ምን እንማራለን? በእርግጥ ልንማር እንፈልጋለን። ሰውየውን ምንም ሳናረገው፣ ሰውየው እንግዲህ የገባው ነገር ገብቶታል፣ የተረዳውን ነገር ተረድቷል። ወንድማችን ይዲዲያ የገባው ነገር ገብቶታል። ስለዚህ እሱ ምንም ሳናደርገው ምንም ሳንነካው በተነሱት ሀሳቦች ላይ ተነጋግረን መግባባትና ከእግዚአብሔር ቃል መማር እንችላለን። ይህንን ነገር ነው ከእናንተ ጋር ለመነጋገር የመጣሁት እና ጌታ ይረዳኛል በዚህ ነገር ላይ። እንግዲህ እናንተም እንደ ሁል ጊዜውም በጣም ስለምወዳችሁ ስለማከብራችሁ ለወዳጅ ዘመዶቻችሁ ሼር ታደርጉላችኋላችሁ። አይ ሼር አናደርግም ካላችሁ አሁንም ሀሳባችሁን አከብራለሁ፣ በጣም አከብራለሁ። ሼር እንዳታደርጉ አስፈላጊ ከሆነ ልክ እንደ ሁል ጊዜው ማስታወቂያ እንደምሰራ ሳሚ ሙሉጌታ የሚል የዩቲዩብ አካውንት አለኝ። እሱን ሰብስክራይብ ማድረግና የደውል ምልክቱን ተጭናችሁ ሁል ጊዜ የምለቃቸውን ቪዲዮዎች እንዲደርሳችሁ አበረታታለሁ። አት ደ ሴም ታይም ደግሞ መልእክት አይመቸኝም፣ የድምፅ ቶን ደስ አይለኝም፣ ንግግርን አልወደውም ብላችሁ የምትሉ ሰዎችም በጌታ ፍቅር አንድ ሌላ የማስተዋውቀው ነገር አለ። አንሰብስክራይብ የሚባል ነገር አለ። ልክ ሰብስክራይብ እንደሚደረግ ሁሉ አንሰብስክራይብ የሚደረግ ነገር አለ። እሱን አንሰብስክራይብ እያደረጋችሁ ከእኔ ብቻ ሳይሆን ከማትፈልጉት ልታዩት ልትሰሙት ከማትፈልጉት ሰው እንድትመለሱ በጌታ ፍቅር እለምናችኋለሁ። እዚህ ቦታ ላይ ያስገኘኝ ተከታዮችን የማብዛት ነገር ሳይሆን እውነትን የመናገር ነገር ነው እና እኔ ሰሚ ባገኝም ባላገኝም አሁን የምናገረውን ነገር እናገራለሁኝ። ስለዚህ ልክ እንደ ሁል ጊዜውም ዩቲዩቤን ሰብስክራይብ እንድታደርጉ አበረታታለሁ። የምትወዱኝ ሰዎች መልእክቴን እንዲያመልጣችሁ የማትፈልጉ ሰዎች ደግሞ ፔጄንም ላይክ እንድታደርጉ በመልእክቶቼ ላይ ሀሳባችሁን እንድታስቀምጡ በጌታ ፍቅር እጠይቃለሁኝ፣ አበረታታለሁ እንደዛ እንዲሆን እና ለእኔም ከሬጅ ስለሆነ ለእኔም ብርታት ስለሚሆነኝ ያንን ነገር እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ወደ ሀሳቤ ልግባ። የያዝኳቸው አንዳንድ ነጥቦች አሉ። ዛሬ ከይዲዲያ ማን ነው ስሙ አያዝልኝም፣ ከሶፎንያስ ጋር ያደረገውን ኢንተርቪው ተመልክቼ ከዛ ምን እንማራለን የሚለውን ነገር ነው ለመማማር ወደ እናንተ የመጣሁት። ምን እንማራለን? ይዲዲያ ከሶፎንያስ ጋር ያደረገው ቃለ ምልልስ ምን እንማራለን? አንዳንድ ጊዜ
ይሄ ውሸታም ይሄ ኃጢአተኛ ይሄ ሐሰተኛ ነብይ ከሚለው ባለፈ የኔ ትኩረት መልእክትን መውሰድ አለብን። አሜን። እኛም እንለወጥ፣ እኛም እንስተካከል። የኔ ትኩረት ይሄ ነው። አሁን ዛሬ ማድረግበት ነገር ይዲዲያ ውሸተኛ መሆኑን ለመናገር ብቻ ሳይሆን ስር የሰደደ በወንጌላውያን ቤተክርስቲያን ውስጥ አንድ ይዲዲያ አይደለም እንደ ይዲዲያ አይነት በጣም በርካታ ሰዎች አሉ። ችግሩ መነሾ የቱ ጋር ነው? ባለፈው ለወንድሜ ዴቭ ሳካፍለው ነበር፣ ቀደም ተደዋውለን ነበርና የአስቄዋ ልጆች ይዋረዳሉ ብዬ መልእክት አስተላልፌያለሁ። ምን ማለቴ እንደሆነ የተወሰኑ ሰዎች ገብቷቸዋል፣ ብዙ ሰዎች ግን አልገባቸውም። ምንድን ነው የአስቄዋ ልጆች ይዋረዳሉ ያልከው? አሁን ራሱን የአስቄዋ ልጅ እንደሆነ አይደንቲፋይ አድርጓል። ማ? ወንድማችን ይዲዲያ የአስቄዋ ልጅ እንደሆነ አይደንቲፋይ አድርጓል። እምላችሁ የአስቄዋ ልጆች እነማን ናቸው፣ ምንድን ነው የተደረገው ታሪክ የሚለው ነገር ካልገባን የአስቄዋ ልጅ ብዬ የማወራው ነገር ታሪኩ አይገባ ነው። ኦኬ። የአስቄዋ ልጆች ይዋረዳሉ ብያለሁ። የምታስታውስ ሰዎች እናስታውሳለን በሉኝ። ካላስታወሳችሁ ዛሬ አስታውሳችኋለሁ። ምንድን ናቸው የአስቄዋ ልጆች? ምንድን ነው በዛ ዘመን የተፈጠረው ነገር የሚለውን ነገር ወደ ሐዋርያት ሥራ ምዕራፍ 19 ፈጠን ሄደን ብለን እንመልከት። ሐዋርያት ሥራ ምዕራፍ 19 ከቁጥር 11 ጀምሮ እንደዚህ ይነበባል። እና እንዴት ከይዲዲያ ጋር ራሱን የአስቄዋ ልጅ ነኝ ብሎ እንዴት እንደመሰከረ ሄጄ አገናኝላችኋለሁ። የሐዋርያት ሥራ ምዕራፍ 19 ከቁጥር 11 ጀምሮ እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይንም ልብስ ወደ ድውዮች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፎችም መናፍስት ይወጡ ነበር። አጋንንትም እያወጡ ይዞሩ ከነበሩት አይሁድ አንዳንዶች ጳውሎስ በሚሰብከው ልብ ብላችሁ ስሙኝ። አጋንንትን እያስወጡ ይዞሩ ከነበሩ አይሁድ አንዳንዶቹ ጳውሎስ በሚሰብከው በኢየሱስ ስም እናምላችኋለን እያሉ ክፎች መናፍስት ባሉባቸው ላይ የጌታን የኢየሱስን ስም ይጠሩባቸው ዘንድ ሞከሩ ይላል። እነማን ናቸው? አይሁዶች ናቸው። ምን እያደረጉ ነበር? አጋንንትን እያስወጡ ነበረ። ከዛስ? ጳውሎስ በሚሰብከው በኢየሱስ ስም እናምላችኋለን እያሉ አጋንንትን ያስወጡ ዘንድ ሞከሩ። ሞከሩን አስምሩልኝ፣ እመጣበታለሁ። የካህናትም አለቃ ለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ተመልከቱት። የካህናት አለቃ ማለት በዛ ዘመን ትልቅ ስልጣን ነው፣ በጣም ትልቅ ስልጣን ነው። የካህናት አለቃ ለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይህን ያደረጉ ሰባት ልጆች ነበሩት። ክፉ መንፈስ ግን መልሶ ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተሳ እነማናችሁ አላቸው። ክፉም መንፈስ ያለበት ሰው ዘለለባቸው፣ ቆስለውም ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸው። ይህም በኤፌሶን በሚኖሩት ሁሉ በአይሁድና በግሪክ ሰዎች ዘንድ የታወቀ ሆነ። በሁላቸውም ላይ ፍርሃት ወደቀባቸው፣ የጌታም የኢየሱስ ስም ተከበረ ይላል። ሃሌሉያ። ይሄ ነበር የመልእክቴ ዋነኛ ሐሳብ። የአስቄዋ ልጆች መዋረድ የእግዚአብሔርን ስም ያስከብራል እንጂ የእግዚአብሔርን ስም አያዋርድም ብዬ ተናገርኩት ነው። ታዲያ እንዴት ነው ይዲዲያ ራሱን የአስቄዋ ልጅ ያደረገው ብላችሁ ስትሉ፣ ስለ ስም አይደለም የማውራችሁ፣ ስለ ካራክተር ነው ማውራ። የአስቄዋ ልጆችና አንዳንድ አይሁዶች ጳውሎስ በሚሰብከው በኢየሱስ ስም እያሉ ያደርጉ ነበር። ለምን ይህንን አደረጉ ካላችሁ፣ ከፍ ብላችሁ ቁጥር 11 ላይ ስትመለከቱት እግዚአብሔር በጳውሎስ እጅ የሚያስገርም ተአምራት ያደርግ ስለነበር ነው። ያንን ተአምራት የተመለከቱ ሰዎች እግዚአብሔር በጳውሎስ እጅ የሰራውን ድንቅና ተአምራት የተመለከቱ ሰዎች እነሱም ለሙከራ ወጡ።
ታዲያ ይዲዲያ ምኑ ጋር ነው ያስቀዋ ልጅን የሚያስመስለው ብላችሁ ካላችሁ፣ እንግዲህ ስም ጠርቼ ነው የምናገረው። በጣም ደፈር ብዬ በእርግጠኛነት የተገለጠ ውሸት ስላገኘውበት ነው ምነግረው። ደፍሬ ለተከታዮቹም በዚህ ዘመን ላሉ ለሐሰተኛ ነቢያት ደጋፊዎችም ጭምር መልእክት አለኝ። ቃል በቃል የተናገረው እንደዚህ ነው። God's Generals የሚል መጽሐፍ ነው ያነበብኩት። God's Generals የሚለው መጽሐፍ ነው ያላነበብኩት። በህይወቴ አንድ መንፈሳዊ መጽሐፍ አንብቤያለሁ። እሱም ከቧንቧ ሰራተኛነት እስከ ታላቅ የእግዚአብሔር ሰውነት የሚል የስሚዝ ዊግልስዎርዝን መጽሐፍ አንብቤያለሁ። ስሚዝ ዊግልስዎርዝ እግዚአብሔር ታላላቅ ታምሮቹን በእጁ እንዳደረገ ያን መጽሐፍ ተመልክቻለሁ። በጣም ተነቃቅቻለሁ። በመጽሐፉ ተጠቅሜያለሁ። ግን ልክ እንደሱ አደርጋለሁ ብዬ በዛ መጽሐፍ ተነሳስቼ የሞተ ሰው ላይ ካልጸለይኩኝ ብዬ አላልኩኝም። እንደዚህ አይነት መጽሐፎችን ስናነብ ቅዱሳን በጣም በጣም ልንጠነቀቅ ይገባል። በጳውሎስ እጅ እግዚአብሔር አልሰራም ወይ? ሰርቷል። በስሚዝ ዊግልስዎርዝ እኔ ባነበብኩት መጽሐፍ ላይ እግዚአብሔር በስሚዝ አልሰራም ወይ ካላችሁ በደንብ አድርጎ ሰርቷል። ግን እኔ ተነስቼ በእከሌ ላይ እንደሰራው እግዚአብሔር በእኔ ላይ ይሰራል ብዬ ልሞክር ከፈለግኩኝ እኔ ያስቄዋ ልጆች ባህሪ ነው የሚገጥመኝ። ያስቄዋ ልጆች እጣ ፈንታ ነው የሚገጥመኝ። እኔ ጋርስ ጄኔራልስን አንብባችሁ በዛ የተነቃቃችሁ ሰዎች ዛሬ ይህንን ነገር ቁጭ ብላችሁ እንድትመለከቱልኝ እንድትሰሙልኝ በጌታ ፍቅር ጠይቃችኋል። እግዚአብሔር ከእኛ በፊት ባሉ አገልጋዮች የገለጠው ታምራት ያደረገው ታምር በሙሉ እኛም ደግሞ እግዚአብሔርን እንድንፈልግ ሊያደርገን ይችላል እንጂ እግር በእግር እነሱ እንዳደረጉ እናደርጋለን። ጳውሎስ በሚሰብከው በኢየሱስ ክርስቶስ ስም እናምላችኋለን ብለን በተነሳሽነት ሞቅ ብሎን ከተነሳን ወገኔ ትዋረዳለን። የቅርብ ጊዜ ትዝታ፣ በላይ ካኢ በላይ ካኢ ያለ የሚጮህ ሰው ነበር። አንድ ሰው ሬሳ ላይ ተኝቶ መንፈሳዊነት ወይንም አገልጋይነት በሞቅታ ሳይሆን በጥሪ ነው። ራሱ ይዲዲያ ደጋግሞ የሚናገረው ነገር ነበር፣ ግን አልተጠቀመበትም። ጥሪ ነው። መጽሐፍን አንብበ ከአንተ በፊት ያሉ አገልጋዮችን ልምምዳቸውን ተመልክተ ዘለ የምትገባበት ጉዳይ አይደለም። ጋርስ ጄኔራልስን አላውቀውም፣ አላነበብኩትም ብያቸዋለሁ። ግን ሲመስለኝ እግዚአብሔር የተጠቀመባቸው ሰዎች ያደረጉት ነገር የተዘረዘረበት ለመነቃቃት የተጻፈ መጽሐፍ ነው እንጂ የክርስቲያኖች የአገልግሎት ውሃ ልክ መለኪያ አይደለም። ብዙ ሰዎች እንደዚህ ነው የሚሸወዱት። እኔ አሁን የስሚዝን መጽሐፍ አንብቤያለሁ። ከታናሽ የቧንቧ ሰራተኛነት ወደ ታላቅ የእግዚአብሔር ሰውነት የሚል መጽሐፍ አንብቤያለሁ። እሱን አንብቤ እኔን እንደ ስሚዝ ካላደረግከኝ ብዬ ብል ከእግዚአብሔር ጋር ነው የምጣለው። ምኞት ሆኖ ነው የሚቀረው። አያችሁ፣ አሁን የእኛን ፍላጎትና የእግዚአብሔርን ፈቃድ ልናውቅ ይገባናል። ሰውየው ቃል በቃል የተናገረው እጅ ላይ ዘይት ነበር፣ የሰዎች እጅ ላይ ዘይት እንደዚህ፣ ይሄ ይህ መጽሐፍ ቅዱሳዊ የሆነ ነው ብለው ይሉሃል ብሎ ሲጠይቀው ከመጽሐፍ ቅዱስ ጠቅሶ ሊያስረዳ አልቻለም። ከየት አመጣኸው ሲባል ጋርስ ጄኔራልስ የሚለውን መጽሐፍ አንብቤ ነበረ ነው ያለው። ጋርስ ጄኔራል የአገልግሎት ውሃ ልክ መለኪያ አይደለም። የአንድ አገልጋይ ውሃ ልኩ መለኪያው የእግዚአብሔር ቃል ነው። ይህን ስላችሁ እግዚአብሔር በልዩ ሁኔታ አይሰራም እያልኩኝ እንዳልሆነ እንድትረዱኝ ይፈልጋል። በልዩ ሁኔታ ይሰራል። እግዚአብሔር በልዩ ሁኔታ ያደርጋል። ነገር ግን በአንተ ሕይወት ያደረገውን ነገር በእኔ መጥቶ አይደግመውም። እግዚአብሔር ሁል ጊዜ አዲስ ነው። አንድ ጊዜ እስራኤላውያን በእባብ እየተነደፉ በሚሞቱበት ጊዜ እግዚአብሔር መጣና ለሙሴ ይህንን ሕዝብ ታድነዋል፣ እንዴት አድርጌ የናስ እባብ ስራና ስቀን፣ እሱን የተመለከተ ሁሉ ይድናል አለው። ይገርማችኋል፣ ያንን ነገር ሲያደርግ የተመለከተ ሁሉ ዳነ። በኋላ ላይ ግን ዘመናትን አስቆጥሮ ይሄ የናስ እባብ በቤተ መቅደስ ውስጥ ቁጭ ብሎ ይመለክ ነበረ፣ ይሰገድለት ነበረ። ንጉሱ መቶ ናሁሽታን ብሎ እስከሚሰብረው ድረስ። አያችሁ፣ በሙሴ እግዚአብሔር የናስ እባብን ስቀል ብሎ ሰቅሎ ህዝቡን አድኖታል። ግን ከዛ በኋላ ምንድን ነው? ናሁሽታን ነው። እግዚአብሔር በእከሌ እንዳደረገ በአንተ ላይ ደግም ይችላል። ለዚህ ነው በመጽሐፍ ያነበብናቸው የነ ስሚዝ ዊግልስዎርዝን የጋርስ ጄኔራልን መጽሐፍ አምጥተን በህይወታችን ላይ ካልተገበርን ስንል ሬሳ ላይ ተኝተን በላይ ካኢ ብለን ስንዋረድ ነው የምንታየው። የእግዚአብሔር የልቡ ሐሳብ ሊገባን ይገባል።
ይሄ ሰውዬ የተሸወደው እዛ ጋር ነው። አገልግሎት በፍላጎት አይደለም። አገልግሎት በምኞት አይደለም። አገልግሎት በጥሪ ነው። እግዚአብሔር ለሚፈልገው ዓላማ ሲጠራ ነው። ለዛ ነገር ደግሞ ለመብቃት ራስን በቅድስና መጠበቅ የሚባል ከዚህ ዓለም ርክሰት፣ ከዚህ ዓለም ቆሻሻ ነገር ራስን መጠበቅ የሚባል ነገር አለ። ራሳችንን ካልጠበቅን በገንዘብ ፍቅር በዓለማዊነት ውስጥ ሆነን እግዚአብሔር በእኔ ይሰራል ብለን ማለት አንችልም። እኔ እግዚአብሔር በራሴ የተናገረኝን ነገር ልንገራችሁ። ኡበር እየነዳሁኝ አንድ ጊዜ የሆነ ሀሳብ በአእምሮ ላይ ውልብ አለ እና ያው የተለያየ ሰው ነው ፒክ የምታደርጉት ኡበር ስትነዱ ማለት ነው። እና በጣም በቃ እግዚአብሔር እኮ እኔ ሊባርክ ከፈለገ አልኩኝ። እግዚአብሔር እኔ ሊባርክ ከፈለገ ኢትስ ማተር ኦፍ የሰከንድ ጉዳይ ነው ብዬ አሰብኩኝ። የማስበው ጤነኛ ሀሳብ መስሎኛል። አሁን እዚህ ጋር በጣም ኢትዮጵያ እዚህ ሲያትል ላይ በጣም በርካታ ቢሊዮነሮች አሉ፣ በጣም በርካታ። እና የአንደኛው ቢሊዮነር ልጅ ብትታመም ወይንም ቢታመምበት ልጁ ለዛ ሰውዬ ጸልዬ ልጁ ቢድንለት እኔ እኮ በአንድ ሌሊት በአንድ ሰከንድ በጣም ሀብታም ሆንኩኝ ማለት ነው ብዬ አሰብኩኝ። ይህን ትክክለኛ በእግዚአብሔር ፊት ኦነስትል የምነግራችሁ የተማርኩበት ሞመንት ስለሆነ የተለወጥኩበት ሞመንት ስለሆነ ነው። ልክ እንደዚህ ሳስብ ጌታ መንፈስ ቅዱስ ከውስጥ መለሰልኝ። ልትረዳ እኔ በሰጠው ጸጋ ሌሎችን ልታግዝ ፈልገ ነው ወይስ ልትበለጽግ ፈልገ ነው አለኝ። አያችሁ፣ የጸጋ ስጦታዎችን መፈለግ ጥሩ ነው። የጸጋ ስጦታዎችን መመኘት ጥሩ ነው። እነዛን ግን ሸጦ እነዛን ግን ለተቸገረ ሰው ሰጥቶ ሀብታም ለመሆን ከመፈለግ ጋር ከሆነ እግዚአብሔር በዚህ ነገር ደስ አይሰኝም። ጌታ መንፈስ ቅዱስ በሚገባኝ ቋንቋ ተናገረኝ። እናንተ ከዛ በኋላ እግዚአብሔር ሆይ ጤና ስጠኝ፣ ጉልበቴን ባርክልኝ፣ እየሰራው አከብራለሁ። ከዚህ ውጪ ያንተን ጸጋ የሰጠኝን ነገር ለሰዎች አልሸጥም። ይህንንም ሀሳብ ዛሬ ከአእምሮ ውስጥ አውጥቼ እጥላለሁ ብዬ እዛው ጋር ወለኩት። ይኸው እስከ ዛሬ ድረስ እግዚአብሔርን በቅንነት በጽድቅ እያገለገልኩኝ ያለ ዋጋ እያገለገልኩኝ ያለው ስሙ ይቀደስ። የራሴን ገድል ላወራችሁ አይደለም፣ የተማርኩትን ትምህርት ነው ላሳያችሁ። ብዙ ሰዎች የጸጋ ስጦታን የሚፈልጉት ስሚዝ ዊግልስ ዎርዝን መሆን የሚፈልጉት ጋርስ ጄኔራልስ ላይ ያነበቡትን ሰዎች መምሰል የሚፈልጉት ያንን ነገር ሸጠው ለመክበር ስለሚፈልጉ ነው። ይሄ የኢትዮጵያ ወንጌላውያን ቤተ ክርስቲያን ትልቁ ችግር ነው፣ መነቀል ያለበት። ኢቭን ጤነኛ ነው አገልግሎታቸው ብለን እንኳን በምንላቸው ሰዎች መካከል የሞቲቭ ችግር አለ። አያችሁ፣ አገልግሎታቸውን የሚያደርሱት የሚጸልዩት የሚሰብኩት የሆነን ነገር ሪዋርድ በመጠበቅ ከሆነ እግዚአብሔር በዛ ነገር አይከብርም። ጋርስ ጄኔራልስን አንብበ መተ ነግር ያለው ትዋረዳለ። የአስቄዋ ልጆች የሆኑት ነገር ጳውሎስ በሚሰብከው በክርስቶስ ኢየሱስ ስም አሉ ነው የሚለው። ምን ችግር አለው? አሁን በዘመኑ እኮ የሚከራከራቸዋለ። ምን ችግር አለው እንዴ? ጳውሎስ የሚሰብከውን ኢየሱስ ጳውሎስ በኢየሱስ ስም ብሎ አጋንንትን ካወጣ የአስቄዋ ልጆች በኢየሱስ ስም ብሎ አጋንንትን ሊያስወጡ ሊዘርፉ አይደለም? ምን ሊሉ አይደለም? ያው በኢየሱስ ስም ብሎ አጋንንትን ለማስወጣት ምን ችግር አለው ብሎ የሚል ችግር አለው። ትዋረዳለ ብራዘር፣ ውርደትን በዘመን ትከናነባለ። በዚህ ደግሞ የእግዚአብሔር ስም ይከበራል ነው ምል። ሳትዋረድ የእግዚአብሔር ስም በአንተ ላይ ሊከበር ሳለ በተጠራበት ጥሪ በጽድቅና በቅድስና እግዚአብሔርን አገልግለ ማክበር ሲገባ ለምን እንደ አስቄዋ ልጆች ተዋርደ እግዚአብሔር ይከብራል? ባይ ዘ ወይ እግዚአብሔር በዛም በዚህም ይከብራል። ለተጠራበት ዓላማ ኖረ እግዚአብሔር ይከብራል። አይ ብለ ደግሞ ገንዘብን ፈልገ እግዚአብሔር ይከብራል ስትዋረድ ማለት ነው። አሁን እየሆነ ያለ ነው። ክብር ለእግዚአብሔር ይሁን። የአስቄዋ ልጆች ይዋረዳሉ፣ ቀጥሏል። እግዚአብሔር ደግሞ ይከብራል። ውሸታቸው በአደባባይ ግልጥ ብሎ ይወጣል። ይሄንን ነው እግዚአብሔር የተናገረኝ። እነዚህን ሰዎች ልናስቆማቸው የመጣን መስሏቸው ደንግጠው፣ እኛ የምናስቆማቸው መስሏቸው ደንግጠው ሲለፈልፉ ውሸታቸው በአደባባይ ግልጥ አለ። እኔ ኮሮና ይጠፋል አላልኩም ብሎ አፉን ሞልቶ ራሳቸው ናቸው ያርገበገቡት ብሎ ሲል ሙሉ ለሙሉ ይጠፋል ያለበትን ቪዲዮ አገኘ ነው ሰርተን አቀረብን። እንግዲህ አስተዋዩ መዛኙ ሰው ነው። እኛ የምናስመልጠው ባለ ህሊናዎችን ነው።
ህሊናቸውን የካዱትን ሰዎች ልናስመልጥ አንችልም። ለምን? ለፈቃዳቸው ተላልፈው ሊሰጡ ግድ ነው። ስለዚህ የእግዚአብሔር ነገር አሁን ከዚህ የምንማረው በሙከራ አይሆንም። ደግሜ ላንብብላችሁ ቃሉን። ቁጥር 13ን ተመልከቱ። አጋንንትንም እያወጡ ይዞሩ ከነበሩት አይሁድ አንዳንዶች ጳውሎስ በሚሰብከው በኢየሱስ ስም እናምላችኋለን እያሉ ክፎች መናፍስት ባሉባቸው ላይ የጌታን የኢየሱስን ስም ይጠሩባቸው ዘንድ ሞከሩ ይላል። አገልግሎት በሙከራ አይደለም ብራዘር። ይህንን ቃል ስመለከት አንድ ቃል ወደ ውስጤ መጣ። እስቲ ፈጠን ብዬ ወደ ዕብራውያን ልውሰዳችሁ። ዕብራውያን ምዕራፍ 11 ፈጠን ብለን እንመልከት። ዕብራውያን ምዕራፍ 11 ቁጥር 28 ጀምሮ 29 ድረስ አነባለሁ። አጥፊው የበኩሮችን ልጆች እንዳይነካ ፋሲካንም ደምን መርጨት በእምነት አደረገ። በደረቅ ምድር እንዲያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅም ሰዎች ግን ሲሞክሩ ተዋጡ። ብራዘር፣ ሙከራ ያስወጣል። መሻገር ያለው በእምነት ነው። እምነት ደግሞ ከመስማት ነው። መስማት ደግሞ በእግዚአብሔር ቃል ነው። በእግዚአብሔር ቃል የሰማኸውን ነገር ብቻ ነው ልታደርገው ልትሻገርበት የምትችለው። እግዚአብሔር ሳይናገር እመጣበታለሁኝ ቃል ማውጣት ስለሚለው የጠየቀውና የመለሰበትን እመጣበታለሁ። እግዚአብሔር ሳይናገር እና እከሌ ሲሻገሩ አይተ ልትሻገር አትችልም። እስራኤላውያን ሲሻገሩ ግብፃውያን ተከተሉ ይላል። ከዛሳ እስራኤላውያን በእምነት በደረቅ ምድር አለፉ፣ ተሻገሩ እስራኤላውያን። ግብፃውያን ግን የግብፅ ሰዎች ግን ሲሞክሩ ተዋጡ ይላል። እግዚአብሔር ከዚህ ውድቀት ከዚህ ውርደት የኢትዮጵያን ቤተ ክርስቲያን ያድን። ብዙ ሞካሪ በዝቷል። የለም አልኩ እኮ በዓላማ ነው እግዚአብሔር ታምራት የሚያደርገው አይደለም፣ በሌላኛው ሰው ደግሞ ሊያደርግ በእኔም እንኳን ደግሞ ላያደርገው ይችላል። በእኔ ያደረገውን ታምራት ደግሞ ላያደርገው ይችላል። ከዚህ በፊት ነግሬያቸዋለሁ፣ የልምድ ክርስትና የልምድ አገልግሎት የለም። ክርስትና ልምምድ ነው እንጂ ልምድ አይደለም። ኤክስፒሪየንስ አይደለም። ክርስትና ትሬኒንግ ነው። በእግዚአብሔር ፊት ልንለማመድ ይገባናል። ልምምዳችንን ትተን በልምድ ልንሮጥ በእግዚአብሔር ፊት ሳንለማመድ። እንዴ ምድረ በዳ ላይ እኮ የተለማመደው ዳዊት ነው። አየ ዳዊት አንበሳን ሲገድል አይተ እግዚአብሔር በሱ ላይ ስላለ ነው ምናምን ብለ ብትሄድ አንተ አንበሳው ቅርጥምጥም አድርጎ ነው የሚበላ። ትዋጣለ እያልኩ ነው። ብዙዎቹ እየሆኑ ያሉት እንደዚህ ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ልትነቃ ይገባታል። ይህንን የምላችሁ አንድ ይዲዲያ አይደለም የሚታየኝ፣ አሁንም በእግዚአብሔር መንፈስ ውስጥ የእግዚአብሔርን ቃል እንደሚያካፍል ታናሽ ወንድማችሁ እግዚአብሔር የሚያሳየኝ ብዙ ነገር አለ። የሚዋረዱ በርካታ ሰዎች አሉ፣ ወደ ሚዲያ ያልወጡ። እነዚህ እኮ ከፍታውን ስለወደዱት ነው ያየናቸው እንጂ ከፍታ ላይ ያልወጡ ሚዲያ ላይ ያልወጡ ያላየናቸው ብዙ ውርደትን የተከናነቡ በርካታ ሰዎች አሉ። ምንድን ነው እያስተማረን ያለ ነው? የኢትዮጵያ ወንጌላውያን ቤተ ክርስቲያን ስለ እምነት ያላት መረዳት ምንድን ነው? ወገኔ በሙከራ እኮ አትሻገርም እያልኩ ነው። በሙከራ አታልፍም፣ በእምነት ነው የሚታለፈው። ስለዚህ የጋርስ ጄኔራልን መጽሐፍ አንብበ መተ እዛ ላይ ሲጸልዩ ሰዎቹ እጃቸው ላይ ዘይት አየው ምናምን ብለ እሱ አሁን እሱን እኔ በዛ ዘመን ስላልነበርኩኝ ልመረምርልህ አልችልም። ግን አንድ ነገር እነግራለሁ። ቀጣዩ ነገር ተመልከት። እጃቸው ላይ ዘይትና ብልጭልጭ ወርቅ የሚያዩና የሚያስረዝሙ ነገር ሰርከስ፣ ከሰርከስ ያለፈ ሌላ ትርጉም የለውም። እግዚአብሔር ሰርከስ አይሰራም ብራዘር። ተአምራት ማለት የመለኮት እጅ ማለት ነው። ይሰማል? የመለኮት እጅ ማለት ነው። የእግዚአብሔር እጅ ማለት ነው። የእግዚአብሔር እጅ አይቀልድም ብራዘር። የእግዚአብሔር እጅ አይቀልድም። ጤነኛውን እጅ አስረዝሞ ወደ ቦታ አይመልስም። የእግዚአብሔር እጅ ይህን አያደርግም። እንግዲህ የእግዚአብሔር መንፈስ አለኝ አይደል ብራዘር? በተቀበልኩት መንፈስ እነግርሃለሁ። የእግዚአብሔር እጅ አይቀልድም። ሰርከስ አይሰራም። የእግዚአብሔር እጅ ለስራ ይመጣል፣ ሊያደርግ ይመጣል። ኢየሱስ እንኳን በምድር ላይ በሚመላለስበት ጊዜ በውሃ ላይ ሲረማመድ አታዩም። በቃ ሲወጣ ሲገባ በውሃ ላይ ሲሄድ አታዩም። በውሃ ላይ የሄደው አንድ ጀልባ ነበረ። ያንን ጀልባ ይዘውት ደቀ መዛሙርቱ ተሻገሩ። ሌላ ጀልባ አልነበረም። ስለዚህ የግዴታ ወደ ደቀ መዛሙርቱ መሄድ ስለነበረበት
እነሱ ደግሞ በማዕበል ሊናወጡ እንደሆነ እንደ አምላክነቱ ስለሚያውቅ ወይ መርከብ የለም ልጆቼ እዛ ጋር ሊጨነቁ ነው ብሎ ኢየሱስ ክርስቶስ መርከብ እስኪመጣ ስላልጠበቀ ቶሎ ብሎ ሄደ እየተራመዱ እነሱን ባስጨነቃቸው ማዕበል ላይ እነሱን በረበሻቸው ማዕበል ላይ ኢየሱስ እየተራመደ ሄደ። ሰርከስ እየሰራ ነው ወይ ካልከኝ አይደለም እየሄደ ነው ወደ እነሱ በቃ። እግዚአብሔር የሚያደርገው በዓላማ ነው እንጂ ለማስገረም አያደርግም። እጅ ላይ ዘይት ታየ and then what? እጅ ላይ ብልጭልጭ ነገር ታየ ከዛ ምን ሆነ? አየ አሁን እነሱ ከብሉይ ኪዳን የሚያመጡል ከየት እንደሚያመጡል ነግራሃሉ። ሙሴ ወደ ፈርዖን ቤት ሲላክ ቁጥቋጦ ሲቃጠል ቁጥቋጦም እንዳልነደደ በተመለከተ ጊዜ አንድ ጥያቄ ጠየቀ። እንዴ ማን ላከይ ልበላቸው ብሎ ሲል እጅህን ብብት ውስጥ ከተተው ሲያወጣው ለምጽ ነው ሲለው ጊዜ መልሰ ከተተው ሲያወጣውሳ ትክክል ሆነ። ስለዚህ እግዚአብሔርነቱን ያሳየው ነው እንጂ የተጫወተ አይደለም። ምናልባትም አሁን እኔ ነግሬያቸዋለሁ ጋርስ ጄነራል የሚለውን መጽሐፍ አላነበብኩት ኦን ፐርፐዝ ነው እግዚአብሔር ያንን ያደረገው። እዛ ላይ ግን እጃቸው ዘይት የተነከረ ሰዎች ታይተው ነበር ብለ ደግሜ እጃቸው የተነከረ ሰዎችን ለማየት እሰራለሁ ጸልያለሁ ካልክ ሙከራ ይባላል። ሙከራ ደግሞ ያዋርዳል። አየ ጌዲዮን ና ህዝቤን ነጻ ታወጣለህ ተብሎ በወይን መጥመቂያ ውስጥ እየወቃ በነበረበት ጊዜ የእግዚአብሔር መልአክ መጥቶ ሲያናግረው ምልክትን አሳየኛል። ምልክቱ ምንድነው ሲጊዜ ይሄ ቦታ ይርጠብ ይሄ ቦታ ይድረቅ ሲነሳ እንደዛ ነው። ኦኬ አሁን ደግሞ ይሄ ይድረቅ ይሄ ይርጠብ ከዛ ሲነሳ እንደዛ ነው። አሁን ምልክቱ ጌዲዮንን ለእግዚአብሔር ሥራ የሚያዘጋጀው ነው የሆነው። ከብሉይ ኪዳን አምጥተው በአዲስ ኪዳን ውስጥ ያንን ለምምር እኛ ቋማኞች ነን። እግዚአብሔርን ለማወቅ እግዚአብሔርን ለመረዳት ምን እንደሚመስል ለማየት እኮ ሙከራ እናደርግም። ኦሬዲ አመነን የተከተለው የአዲሱ ኪዳን አሁን የተገኘንበት ኪዳን ስነስርዓት ያልገባቸው ሰዎች ምን ያደርጋሉ መሰላችሁ? ያነሱና የሆነ ነገር የሚገድል ነገር ብትጠጣም አይጎዳህም ተብሎ ተጽፏል። ስለዚህ ይሄንን ነገር እጠጣለው ካልሞትኩኝ በእውነትም አንተ ጌታ ነህ ለማለት ይጠጣል ክልተው ይላል። እመለስ ስትሞክር ትሞታለህ ይላልኩ። አሁን ብዙ ሞካሪዎችን ሊያፈሩ ስለፈለጉ ነው። እኔ የይዲዲያ ጉዳይ አይደለም ኮንሰርኔ። የሱን ነገር ሰምተው ካይ በላይ ካይ ያለ ሬሳ ላይ የተደፋውን ሰውዬ ለመምሰል የሚፈልጉ በርካታ ሰዎች አሉ። እግዚአብሔር በዓላማ ነው ሙታንን የሚያስነሳው። እግዚአብሔር በፐርፐዝ ነው አላዛርን ያስነሳው። ዝም ብሎ ሊቀልድ አይደለም። ታምራት ቀልድ አይደለም። ቀልድ አይደለም። ስለዚህ እግዚአብሔር ለምን ዓላማ ፈልጎት ነው ያንን ነገር ያደረገው? ለምን ፐርፐዝ ፈልጎት ነው? አይደግምም ብያለሁ እኮ በሙሴ እንኳን ሂድና አለቱን ምታለው መታ። ከዛ በኋላ በሚቀጥለው ምታለው አላለውም ተናገረው ሲለው ጊዜ እንደለመደ የልምድ ክርስትና በአንተ እንኳን ነገርን አይደግም። እግዚአብሔር ያዲስ ነገር አምላክ ነው። ትላንትና በጋርስ ጄነራል ላይ እንዳነበብከው ዘይት አየ ዛሬም ዘይት ላይ በእጅ ላይ አትሞኝ ብራዘር። እግዚአብሔር ሌላ ነገር ውስጥ ገብቷል። ሌላ አሰራር አለው። ስለዚህ ምልክት ከሆነ ምልክትን ይሰጣል። በዛ ምልክት እንትን ትላለ አው ትሞታለ አንስተ ቴንክ ዩ አትዬ አንስተ ለሞክረው እስቲ እግዚአብሔር ባይ ዘ ወይ እሱን ክፍል ጌታ ይባርክ አትዬ በእውነት መለስከኝ። ሄጄ ነበር መጽሐፉን ስታነቡት ያመኑትንም እነዚህ ምልክቶች ይከተሏቸዋል ነው የሚለው። እጆቻቸውን በድውዮች ላይ ይጭናሉ እነሱም ይድናሉ እባቦችንም ይዛሉ የሚገድል ነገር ቢጠጡ አይጎዳቸውም ነው የሚለው። ምኖችን ያመኑትን ሞካሪ አይድንም ብራዘር። ምክንያቱሳ እኔ እግዚአብሔርን አመኘ ነው ሞጣም ገባው ከብዙ ገዳይ ነገር እግዚአብሔር አድኖኛል። እዚህ ክፍል ላይ እንዳነበብኩላችሁ ሐዋርያት ምዕራፍ 19 ላይ ሞካሪዎች ናቸው አማኞች አሩ ጳውሎስ በሚጠራው ጳውሎስ በሚሰብከው በኢየሱስም ሲሉ ያስቀዋ ልጆች የተዋረዱት ሲሞክሩ ነው። ደህንነት ደግሞ ለሞካሪ ሳይሆን ለአማኝ ነው።
ዕብራውያን 11 ላይ ስትመለከቱ በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ እንጂ በሙከራ ተሻገሩ አይደለም። ሙከራን ቁጫርክ ሙከራን ቁጫርግና ቀጥታ እግዚአብሔር ያለህን መሆን ጀምር። ኦኬ ስለዚህ እጃቸው እንደዚህ ሆነ በለ ጋርስ ጄነራል ላይ እኔ አሁን በጣም እምወዶ አንድ መጻፍ አለ ብያቸዋለሁ ደጋግሜ ያነበብኩት በጣም ተነቃቅቼበታለሁ የስሚዝ ዊግልስ ወርዝ መጻፍ ከታናሽ የባንቧ ሰራተኛነት እስከ ታላቅ እግዚአብሔር ሰውነት ታላቅ እግዚአብሔር ሰውነት እግዚአብሔር በእጁ ያደረገው by the way ሰውየው ሲሞት እንደዚህ ልብሱ ቁስሉ ላይ የተጣበቀ በጣም በአደገኛ በኃይለኛ ህመም ውስጥ እንደነበረ መጻፉ ይነግራቸዋል። በኃይለኛ ህመም ውስጥ ነው እግዚአብሔር በእጁ ሙታንን ያስነሳል። እሱ ግን ቁስል ነበረ ሰውነቱ በሙሉ ቁስል ነበረ ሚስቱ ሞታ ሲጸልይላት ተነሳች። የስሚዝ መጻፍ በጣም ደስ ይለኛል። ግን እኔ መጥቻውን እንደ ስሚዝ መጥቼ እኔም እግዚአብሔር እንደ ስሚዝ አድርጋለሁ ምናምን ብዬ ማለት አለብኝ? የውሃ ልኬ የስሚዝ መጽሐፍ አይደለም ቅዱሱ መጽሐፍ ነው። የአገልግሎቴ መሰረት እሱ ነው። ስለዚህ አንድ ሰው መጥቶ ቢጠይቀኝ ሪፈር የማደርገው የእግዚአብሔርን ቃል ነው። ከእግዚአብሔር ቃል ውጪ እንዳገለግል አልተጠራሁም፣ እንድኖር አልተጠራሁም። አንድ ሰው እንደዛ ካለ የአስቀዋ ልጆች መንፈስ ተጠናውቶታል ማለት ነው። ከሱ በፊት ያሉትን አገልግሎት እንንተናም እኮ አድርጓል ብሎ ካለ ይሄ ያስቀው ለምን እንዳደረጉት ምክንያቱም አይገባውም ማለት ነው። ኢየሱስ በኋላ ሄዷል እኔም ሄዳለሁ ብለ ማለት አትችልም። አስፈላጊ ከሆነ መርከብ ከሌለ አየህ ትሄዳለህ እንጂ ዝም ብሎ አይደለም። ኢየሱስ 5000 ሰው መገበ። የመገበው ለምን ነው? ምድረ በዳ ላይ ስለነበሩ ገንዘብ አውጥተው ቢገዙም ስለማይበቃቸው። በሚያስፈልግ አቅጣጫ ነው እግዚአብሔር ክንድ የሚገለጠው እንጂ ለማስገረም ለሰርከስ አይመጣም። ኦኬ እሱን እዛ ጋር አቁሙ ይበቃል። ስለዚህ ያስቀዋ ልጆች በየሰላቹ ምን ማለት እንደሆነ እስካሁን ባለው ቪዲዮ ካልተረዳችሁ በጣም አዝናለሁ። ያለኝ የማስረዳት ጥግ ይሄ ብቻ ነው። ነገርን እንዳልደጋግምባችሁ ስለምፈራ ወደሚቀጥለው ሐሳቤ ልለፍ። የሚቀጥለው ሐሳቤ እግዚአብሔር ከቃላችን ጋር ሊስማማ ሳይሆን ከቃሉ ጋር ሊስማማ ነው የጠራን የሚል ነው። አያ አንዳንድ ጊዜ ይሄን ነገር መጣበታለሁኝ በጣም ማንሳት ፈልጋለሁ። እኔ ተቀብቻለሁ እኔ እግዚአብሔር ጠርቶኛል ብለው እግዚአብሔር ባላላቸው አቅጣጫ አንደበታቸውን የሚከፍቱ በርካታ ሰዎች አሉ። እነዚህን ሰዎች ለመረዳት ከእግዚአብሔር ቃል የሚጠቅሱት ጥቅስ አለ። አንደኛው ሕዝቅኤል ምዕራፍ 37 ላይ ያለ ቃል ነው። እስቲ እሱን እንመልከት ፈጠን ብለን። ሕዝቅኤል ምዕራፍ 37 በደረቁ አጥንቶች ላይ ትንቢትን ተናገር አለኝ የሚለው ነው። እና ይሄንን ጥቅስ ይጠቅሱና አንዳንድ ሰዎች በደረቀው ነገር ላይ ቃል አወጣለው ይሄ ነገር ይማ ብራዘር ቃል አውጣ ያለው እግዚአብሔር ነው። አይ ከራስ ተነሳሽነት የሚመጣ አይደለም። እንደውም ሕዝቅኤልን እኮ ስትመለከቱት አረ ጭራሽ እኔ እነዚህ አጥንቶች ሰራዊት ሊሆኑ ይችላሉን ብሎ ይጠይቃል። እስቲ ፈጠን ብዬ ላምብላችሁ ቃሉን እኔ ከመናገር ቃሉ ይናገር። ሕዝቅኤል ምዕራፍ 37 የእግዚአብሔር እጅ በላይ የነበረ የእግዚአብሔር መንፈስ አወጣኝ አጥንቶቹን በሞሉባት ሸለቆ መካከል አኖረኝ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ። እርሱም እንዲህ አለኝ በእነዚህ አጥንቶች ላይ ትንቢት ተናገር። ምን በላለኝ? ትንቢት ተናገር። እግዚአብሔር ሳይል ተናግረ ከሆነ ምናልባት አለመልማቸዋለሁ ያልካቸውን ድርቀቶች ራስ ደርቀው ትቀራለህ። ይህንን በጣም ሊትራሊ በእግዚአብሔር ቃል እውነት ላይ ቆሜ ነው የምነግራችሁ። እግዚአብሔር እርሱም በእነዚህ አጥንቶች ላይ ትንቢት ተናገር እንዲህም በላቸው እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። የኔን ቃል ስሙ አላለም፣ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለነዚህ አጥንቶች እንዲህ ይላል እነሆ ትንፋሽን አገባባችኋለሁ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ ስጋንም አወጣባችኋለሁ በእናንተም ላይ ቁርበትን እዘረጋለሁ ትንፋሽንም አገባባችኋለሁ በሕይወት ትኖራላችሁ እኔም እግዚአብሔር እንደሆንኩ ታውቃላችሁ።
እንዳዘዘኝም ትንቢት ተናገርኩ ስናገርም ድምጽ ሆነ ማ እሱ ሲናገር ሌላ ድምጽ ሆነ እነሆ መናወጥ ሆነ አጥንቶችም ከአጥንት አጥንቶችም አጥንት ከአጥንት ጋር ተቀራረቡ እኔም አየው እነሆም ጅማት ነበርበት ዋናው ሐሳብ ይሄን ክፍል ማነብላችሁ እናንተ ሙሉ እንድታነቡት በጌታ ፍቅር አበረታታለሁ እግዚአብሔር ሳይናገረው አልተናገረም እግዚአብሔር ተናግሮት ነው የተናገረው ሕዝቅኤል ትንቢቱን የተናገረው ከኪሱ አውጥቶ አይደለም ኦኬ ወደ ይዲዲያ ለመልሳችሁ ጠያቂው ሶፎንያስ ምን ይሏል የፈለገ የተቀባ ሰው ቢሆንም ቃል ቢያወጣ አይሰራም እግዚአብሔር ካልተናገረው ይሏል ከዛ በኋላ ይሄ ሰው እንደ እግዚአብሔር ነብይ ምድር ማለት ያለ አዎ እግዚአብሔር ሳይናገረኝ ከተናገርኩኝማ የኔ ቃል አይፈጥርም ነበር ማለት ያለ የተቀባ ሰው ከሆነማ ካፉ ቃል ጋር እግዚአብሔር ይቆማል ይሄ የእግዚአብሔርን ፈቃድ ማከለ ያላደረገ ሰውዬ ነው ዛሬ ባናታቹ ላይ የሚጨፍረው ይቅርታ ስለዚህ ቃል በእናንተም ማለት ያለም አሉ ብዙ በኢትዮጵያ ወንጌላውያን ቤተክርስቲያን የእግዚአብሔር ሰው ብለው ከእግዚአብሔር በላይ ሰዎችን ያላቁ ሰዎች አሉ የእግዚአብሔር ፈቃድ የሚባል አለ ስለተቀባህ ብቻ እግዚአብሔር ቀብቶኛል ብለህ ስላልክ ብቻ ቃል አውጥተህ የሰዎችን ዴስቲኒ መቀየር አትችልም እግዚአብሔር ተናግሮሃል ወይ ነው ዋና ፖይንት እንደው ከነካካ ነው ላይቀር በኢትዮጵያ ወንጌላውያን ቤተክርስቲያን ያሉትን አይነት አገልግሎቶች መጽሐፍ ቅዱሳችን በግልጽ አስቀምጦልናል በተለይ ቃል አውጣብሽ ቃል አውጣብ የሚሉትን እኔ ስትሮንግሊ ነው የምቃወማቸው የሟርት ቃላቸውን እንዲያወጡባችሁ አትፍቀዱ የብዙ ሰዎች ህይወት ተሰብሯል የብዙ ሰዎች ቤት ፈርሷል የብዙ ሰዎች ኢኮኖሚ ተናግቷል የብዙ ሰዎች ጤና ተበላሽቷል እነዚህ ሟርተኞች በሚያወጡት ቃል ባይ ዘ ዌይ ሟርት ማለት ተሰበራለ ትወድቃለ አይደለም ሟርት ማለት እግዚአብሔር ሳይናገር እግዚአብሔር እንደዚህ ብሎሃል ብሎ ማለት ነው ሟርት ነው ታዲያ ከታ መጣው ካላችሁ ያቺ ሟርተኛ ሴት እነ ጳውሎስን እየተከታተለች አረገመቻቸው የሟርተኛ ስፒሪት ነው ያለባት ግን እንደዚህ የዱል አምላክ መንገድ የሚያስ ጥሩ ነገር ነው የምትናገር ብራዘር ጥሩ ነገር ተናገራል የንግግሩ ጥሩነትና መጥፎነት አይደለም ምንጩ ማን ነው ነው ጥያቄው ምንጩ ማን ነው ከኪስ አውጥተ ቃልህን እንድታወጣብኝ አልፈልግም ምራቅን እንድትፈፋብኝ አልፈልግም እነን አስረግጬ ነግራለሁ እግዚአብሔር ግን ከተናገረ እሰማለሁ አሁን ብዙ ሰዎች በጥንቆላ ስፒሪት ቃል አውጣብኝ ይያሉ ነቢያት ጋር በጣም ይክተነተላሉ ምስኪን ህዝብ መጽሐፍ ቅዱስ የሚለው ነገር የተወሰኑ ሐሳቦችን ወደናንተ ላምጣ ኤርሚያስ ምዕራፍ 23 ቁጥር 16 እንደዚህ የሰራዊት ጌታ እግዚአብሔር እንዲላል ትንቢትን የሚናገሩላችሁን የነቢያትን ቃል አትስሙ የምንን ቃል ነው የሚለው የነቢያትን ቃል ነብይ ስለሆንኩኝ ብቻ እናገራለሁ ብሎ የሚለው የእግዚአብሔርን ቃል ማዕከል ያላደረገ ያላዋቂ ሳሚ እንትን ይለቀልቃል ይላል ያገሬ ሰው ይቅርታ በመልእክቴ ማዕከል ጠንከር ካልኩኝ ኢሞሽናል ሆኜ ሳይሆን እነዚህን ሰዎች የምገልጥበት ቃላት እየቸገረኝ ነው በጣም ትልቅ ይቅርታ እናንተን የሚመለከት አይደለም አሉ ብዙ ለዚህ ነገር የተደፉ እናንተን እግዚአብሔር ይባርካችሁ የሰራዊት ጌታ እግዚአብሔር እንዲላል ትንቢት የሚናገሩላችሁን የነቢያትን ቃል ነው የሚለው የጠንቋዮችን አይደለም የሚለው ነብይ ነኝ በለካልክ ነብይነትን እንኳን አመኘ ብቀበል ነብይ ስለሆንክ ብቻ ካፌ ያወጣውን ቃል አልቀበልም የነቢያትን ቃል አትስሙ ከንቱነትን ያስተምሯችኋል ምንድነው ከንቱነት ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ራእይ ይናገራሉ። አረ የኢትዮጵያ ቤተክርስቲያን ንቂ! ዛሬ ንቁ ወገኖች እግዚአብሔር ምስክሬ ነው እምቢ በሉ ምንም አይቀርባችሁ። ከንቱነትን የሚያስተምሯችሁ ባይ ዘ ወይ ነብይነት ማለት መተንበይ ብቻ ሳይሆን ትምህርት አለው። የኤልዛቤል ትምህርት ይላል መጽሐፍ ቅዱስ ትምህርት አላት ልጆቿን የምታስተምርበት ክፋትን ከእግዚአብሔር ቃል ሰዎችን እንዴት ዲፓርት እንደምታደርግ ከእግዚአብሔር ቃል ሰዎችን እንዴት እንደምትለይ ታውቃለች ኤልዛቤል ስለዚህ ከንቱነትን ያስተምሯቸዋል እንዴት አድርገው ነው ከንቱነቱን የሚያስተምሩን ብለ ከጠየቅ ቃሉ እዛው ላይ ሲናገር ይውላችሁ
ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ራእይ ይናገራሉ። እናንተ ቀጥላችሁ አንብቡት። ያነበብኩት አሁን ኤርሚያስ ምዕራፍ 23 ቁጥር 16 ነው። ከፍም ዝቅም ብላችሁ አንብቡት። ከገዛ ልባቸው የወጣውን ነገር እየተናገሩ ህዝቡን ምን ያደርጉታል ካላችሁ ከንቱነትን ያስተምራሉ። ስለዚህ ነብይ ነኝ ብሎ ስለአለ ብቻ ከእግዚአብሔር አፍ ያልወጣውን ከልቡ ያወጣውን እንዲናገር አትፍቀድ። ይሄ ሟርት ይባላል። ከንቱነትን ያስተምሩሃል። አዎ እውነት ነው፣ እውነት ነው። ምንም አይተርፈንም። ጌታ ነው ምስክሬ። ሲናገር ቃል አውጣብኝ ብለህ ስትል አንዳንድ ጊዜ በጣም የማልወዱ አይነት የጸሎት አሰጣጥ ስነስርዓት ነበር ድሮም በኢትዮጵያ ወንጌላውያን ቤተክርስቲያን። እስቲ ያንን ነገር አልቀበልም። እግዚአብሔርን ብወድም መንፈስ ቅዱስን ባከብርም ለዛ ነገር ብገዛም ስትወጡ ከቸርች ስትወጡ በሕይወታችሁ ላይ ጠብ የሚል ነገር ላይ ጨምሩላችሁ። እዚህ ጋር አንቅ አድርገው ምራቃቸውን እየተፉ የሚጸልዩላችሁ ሰዎች አሉ። በጸሎት አምናለሁ፣ በትንቢት አምናለሁ። ዶንት ጌት ሚ ሮንግ ፕሊዝ ፕሊዝ፣ በጌታ ፍቅር ለምናችኋለሁ። ይኸው እየነገርኩ በትንቢት አምናለሁ፣ በጸሎት አምናለሁ። እግዚአብሔር ሳይናገር እግዚአብሔር ትወጣለህ፣ ትጠረምሳለህ ይላል። ጭንቅላትን ይጨምቃል። ስትወጣ ራስ ምታት ይዘህ ነው የምትወጣው። ፊት ላይ ጭርት በጭርት ነው የሚያደርግ ምራቁን እየተፋብህ። እግዚአብሔር ሳይናገር አትናገረኝ በሉ በሉ። ኤርሚያስ 14:14 ምን ይላል? እግዚአብሔር እንዲህ አለኝ፣ ነቢያቱ ውሸት በስሜ ትንቢት ይናገራሉ። አላልኳቸውም፣ አላዘዝኳቸውም፣ አልተናገርኳቸውም። የውሸቱን ራእይ ሟርትን፣ ከንቱነትን፣ ከንቱንም ነገር በልባቸው ሽንገላ ይሰብኩላችኋል። ማ ነቢያቱ ነው የሚለው ብራዘር። እግዚአብሔር ሳይናገር ከአፉ ሳይወጣ የሚናገሩት ነገር የራሳቸውን ነው፣ ከንቱነት ይለዋል መጽሐፍ ቅዱስ። ኤርሚያስ 28ን ተመልከቱ። ኤርሚያስ 28:15 ነቢዩም ኤርሚያስ ነቢዩን ሐናንያን፣ ሐናንያ ሆይ ስማ፣ ይህ ሕዝብ በሐሰት እንዲታመን አድርጋል እንጂ እግዚአብሔር አላከም። በሐሰት ነው እንዲታመን ያደረግከው፣ በውሸት ነው ሕዝቡ እንዲያምን ያደረግከው፣ እግዚአብሔር አላከም ይላል። አሉ በዚህ ዘመን የሉም? ይኸው የተገለጠ ነገር ነው። እንደ ባለ አእምሮ ካየን እግዚአብሔር እንደ ኤርሚያስ አይነት ሰዎችን ያስነሳልን። ባይ ዘ ዌይ አንተ ነብይ ከሆንክ እግዚአብሔር የሰጠን ቃል ዝም ብለህ ተናገር እንጂ ለምንድን ነው ሐሰተኞችን ሐሰተኞች የምትለው? ህዝብ እንዳይጠፋ። ኤርሚያስም ሐናንያን ፊት ለፊት ተጋፍጦታል። እግዚአብሔር ያልተናገረን ነገር ተናገረኝ ብለህ ህዝቡን አስታል፣ ከንቱነትን አስተምርሃል። እስካሁን ያነበብኩላችሁ የኤርሚያስን ትንቢት ነው። ምዕራፍ 23ን፣ ምዕራፍ 14ን፣ ምዕራፍ 28ን አንብቡ። ሐናንያን የተጋፈጠበት ኤርሚያስ ምዕራፍ 29ን ሄዳችሁ በስሜ ሐሰተኛ ትንቢትን ይናገሩላችኋል፣ እኔም አላኳቸውም። ምን ፈልገው ነው ካላችሁ የህዝቡን ገንዘብ ፈልገው። ምን ፈልገው ካላችሁ ሹመታቸውን ፈልገው፣ መሾም ፈልገው፣ ህዝቡን አስደስተው የህዝቡን እንጀራ መብላት ፈልገው። አለቀ። ያንቺን እንጀራ መብላት ፈልገው፣ ገንዘብሽን ፈልገው። የእግዚአብሔርን ልብ የተናገሯችሁ ነጋችሁን እግዚአብሔር ሊሰራ ሲፈልግ እናንተ በማትጠብቁት አይነት መንገድ በአይንሽ ፊት ደስ ያለሽን መንገድ እንዳትጠበጥቢ። ይሄ ሞት አለበት፣ በሰው ፊት ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው ይላል እግዚአብሔር ብሎ የነገሩሽን ሰዎች ተጣልተሽ በአይንሽ ፊት ደስ ያለሽን ነገር ለማፈስ ፈልገሽ ስትገሰግሺ፣ ጎሄድ እግዚአብሔር ከአንቺ ጋር ነኝ ይልሻል ያለሽን ሐሰተኛ ነቢይ ስታጎርሺ፣ ስትሰጪው፣ ስታበለጥጊው ቆይተሽ እነዛ ሰዎች የት እንደገቡ ሳታቂ ድምዳሜሽ ሞት ይሆናል። የብዙ ሰዎች መጨረሻ ይሄ ነው። ሞት ሞት። እኔ አይደለሁም የእግዚአብሔር ቃል። ሞት፣ ውድቀት፣ ኪሳራ፣ ባዶነት። አደ ኢንድ ኦፍ ደ ዴይ ባዷቸውን ይቀራሉ። ስር አይቀርላቸውም፣ ጉቶ አይቀርላቸውም። ምናልባት ለጊዜው እንደ ዝግባ ዛፍ ከፍ ብለው ሊሆን ይችላል። የኃጢአተኛ መንገዴ ነው። ኃጢአተኛ እንደ ዝግባ ለምልሞ አየሁት አለ ዳዊት። ለምልሞ ከፍ ብሎ አየሁት። ዛሬ ያሉበትን ሁኔታ ይመለከቱና ይኸውላችሁ፣ አንድ ነቢይ ነበረ መጣና እንደዚህ አለኝ። እኔ ደግሞ ዞር በላልኩትና ሄድኩኝ፣ በራሴ መንገድ ሄድኩኝ።
ከዛ በኋላ ሌላ ነብይ መጣና ይሳካልሻል አለኝ። ከዛ ሄድኩኝ ተሳካልኝ። አሁን ይኸው እንደዚህ ዘገዝፍ ያለው ለምልም ያለው ብለው ሲሉ ተናግረው ሳይጨርሱ ድንገት ስራ አይቀርላቸው ስራ አይቀርላቸው መሰረታቸው እስኪጠፋ ድረስ የጥፋት ውሃ ያገኛቸዋል። ወገኖቼ በአይናችን ፊት ደስ ያለን ነገር እየጠበጠብን እንድንሄድ አይደለም። ዛሬ የሰዎችን ፈቃድ የሚያገለግሉ አገልጋዮች ናቸው በመድረክ አደባባይ ላይ የገዘፉት። ከፍ ያለውን የእግዚአብሔርን ሐሳብ አውርደው የሚናገሩ አይደሉም። የሰውን ሐሳብ የሚያስተጋቡ በመንገድሽ ይሳካልሻል በመንገድሽ ይቃናልሻል ብለው የሚሉ እግዚአብሔር ሳይናገር ለሕዝቡ የሚናገሩ ከንቱነትን የሚያስተምሩ ሐሰተኛ ነቢያቶች ናቸው የበረከቱት። እነዚህም በምን እንወቃቸው ካላችሁ ይዲዲያ ምስክር ነው። ምን አለ? እግዚአብሔር ሳይናገር ቃል ባወጣ ይሰራል። አፉን ሞልቶ ነው የተናገረው። ይህን ነገር ቢክድ ቪዲዮ አለ። የትኛውንም ያህል ሜጀር ሆንክ ምን ሆንክ፣ ሜጀር ፕሮፌት ነኝ በል፣ ሜጀር ፕሮብሌም ነህ ለእኔ፣ እንደዛም ብትሆን እግዚአብሔር ሳይናገር የሚናገር አንድም ነቢይ የለም። አይ የአፌን ቃል ያጸናል። ማን አለ? ከየት አመጣው? ሟርት ይባላል። ከንቱነትን ከንቱነትን ለሰው ያስተምራል። አየ ይሄ የእግዚአብሔር ቃል የበላይ ጠባቂ ነው። ልክ ነህ ወንጌላዊ ተሜ፣ ጌታ ኢየሱስ ይባርክ። አትንካቸው እግዚአብሔር ይፈርድበታል ይሉሃል። ኖ እግዚአብሔርማ ይፈርድበታል። ባይዘው ይመጣበታለሁ፣ ስለማለው መሐላም እመጣበታለሁ። የመጨረሻ ሐሳቤ ለዛሬ እሱ ሊሆን ይችላል፣ ስለማለው መሐላ። ይሁን ከኔ ጋር እኮ አይደለም ይዲዲያ የተጣለው። አሁን ይዲዲያ እኮ አሁን ራሱን ለትምህርት ስላቀረበልን እግዚአብሔር ይባርከው። የምናወራው ነገር እንዳለም ሰዎች አያውቁም ነበረ። ዝም ብለው የምንጮ በቅናት የምንጮ ነው የሚመስላቸው። እሱ እኮ ወጥቶ ተናገረ የአስቄዋ ልጅ መሆኑን። ከጋድስ ጄኔራል የአገልግሎቱ ልምምድ ከመጽሐፍ ቅዱስ ሳይሆን ከጋድስ ጄኔራል እንደተወለደ ሲናገር የአስቄዋ ልጅነቱን መሰከረ። ቃል አውጣ የሚለውን ነገር ሲናገር እግዚአብሔር ሳይናገር የልቡን የሚናገር ከንቱነትን የሚያስተምር ሰው እንደሆነ በራሱ ላይ መሰከረ። ስለዚህ ይዲዲያን እኔ እግዚአብሔር ይባርክ ነው የምለው እንጂ ጩኸቴን አሳይተህልኛል። ህዝብን ለመናጠቅ እግዚአብሔር በሰጠኝ ትንሽ ሚዲያ ላይ የምጮኸው ጩኸት እውነት እንደሆነ ምስክር ሆነህልኛል። እግዚአብሔር ዘመንህን ይባርክ። እንዳንተ አይነትንማ ይብዙልን ይቆዩልን። ማሳያዎቻችን ናችሁ፣ ህዝብን ታስመልጡልን አላችሁ። ባይዘወይ በዛው መጠን ደግሞ ለጥፋት የተላለፉ ሰዎችን እያቀበልናችሁ ነው። ሁል ጊዜ እየተማሩ እውነትን ወደ ማወቅ ከቶ የማይደርሱትን ሰዎችም እንገፋላችኋለን። ከነብራቸው ከነዝናቸው ከነውቀታቸው እንገፋላችኋለን። ተጠቀሙባቸው፣ ከዛ በኋላ ወደ ሞት ምሯቸው፣ ከንቱነትን አስተምሯቸው። እግዚአብሔር ያልከለላቸውን እኔ ልከልላችሁ አልችልም። መጽሐፍ ቅዱስ ነው የሚናገረው። መጽሐፍ ቅዱስ ነው የሚናገረው። ከኪስ ያላወጣሁትም ሐሰተኛ ነቢያት ሲመጡ ሲገለጡ ወደ ቤቶች ሾልከው እየገቡ ይልና ሁል ጊዜ እየተማሩ እንደ እኔ እየጮኩኝ እየተናገርኩኝ እግዚአብሔር ሳይናገር አንድ ሰው ቃል እንዲያወጣብሽ አትፍቀጂ፣ በሕይወትሽ ስብራት ይሆናል ውድቀት ይሆናል ብዬ እየተናገርኩኝ ያንን ትምህርት ሪጀክት የሚያደርጉ እውነትን ወደ ማወቅ ያልደረሱትን አይደለም የሚለው። ልብ ብላችሁ ስሙኝ። እውነትን ወደ ማወቅ ያልደረሱትን አይደለም የሚለው፣ ከቶ ሊደርሱ የማይችሉትን። እግዚአብሔር ዘላለማዊ አምላክ ነው። ፊውቸርሽን ያውቃል። ምናልባት እኔና ሌሎች ሰዎች የምናውቀው እስከ ዛሬ 20 ዓመት ሙሉ ክርስቲያን ሆነሽ እውነትን ወደ ማወቅ አለመድረስሽን ሊሆን ይችላል። እግዚአብሔር ግን ከዚህም በኋላ በምድር ላይ ያለሽን ቆይታ ጠንቅቆ ያውቃል። እንደዚህ አይነት ሰዎች የሐሰተኛ ነቢያት ራት ናቸው። ልንከለክላቸው አንችልም። እውነትን ወደ ማወቅ ባትማሪ እኮ አትወቂ፣ ችግር የለም። ያልተማረ ሰው ባያውቅ እኮ ምን ችግር አለው? ሁል ጊዜ እየተማሩ እውነትን ወደ ማወቅ ከቶ ሊደርሱ የማይችሉትን ሞኞችን ሴቶች ነው የሚለው። ሞኞችን ሴቶች። ዛሬ በኢየሱስ ክርስቶስ ሞኝነት ከሕይወታችሁ ላይ ይነሳ። ባይዘወይ እኛ ሞኝነት ሞኝ እንደምንላለ የእግዚአብሔርን ፈቃድ የማያውቅ ሰው ነው ሞኝ። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ተብሎ አልተጻፈ? የእግዚአብሔርን ፈቃድ አለማወቅ፣ የእግዚአብሔርን ፈቃድ አለመረዳት ነው ሞኝነት። አይሰማም እንዴ ድምፄ?
የእግዚአብሔርን ፈቃድ አለማወቅ ነው ሞኝነት። ኦኬ አንድ ሁለት ክፍል ልጨምርላችሁና ወደሚቀጥለው ሐሳብ ልለፍ። ሕዝቅኤልም ተናግሯል ስለ ሐሰተኛ ነቢያቶች። ሕዝቅኤል ምዕራፍ 12ን ተመልከቱት። እግዚአብሔር ሳይናገሩ ስለሚናገሩ ቁጥር 24 ከዚህም በኋላ በእስራኤል ቤት መካከል ከንቱ ራእይና ውሸተኛ ሟርት አይሆንም። እኔ እግዚአብሔር ነኝ እናገራለሁ፣ የምናገረውም ቃል ይፈጸማል፣ ደግሞም አይዘገይም። እናንተና አመፀኛ ቤት ሆይ በዘመናችሁ ቃሌን እናገራለሁ እፈጽማለሁ ይላል እግዚአብሔር። የማይፈጸም ቃል ካያችሁ እሱ ሰውየው ከኪሱ ያወጣው ነው። ውሸተኛና ሟርተኛ ይላችኋል። እግዚአብሔር ሳይናገር የሚናገሩት ነው። እዚሁ ሕዝቅኤል ምዕራፍ 22 ላይ ደግሞ ቁጥር 28 ላይ ስትመለከቱ እግዚአብሔር ሳይናገር ነቢያቶቿ ጌታ እግዚአብሔር እንዲህ ይላል እያሉ ከንቱን ራእይ በማየት የሐሰትንም ሟርት ለእነርሱ በማሟረት ያለ ገለባ በጭቃ ይመርጓቸዋል። ይህንን ብዙ ጊዜ ተናግሬበታል። ያለ ገለባ በጭቃ ይመርጓቸዋል። እግዚአብሔር የተናገረውን ሳይሆን እግዚአብሔር ሳይናገር ምኖቿ ነው የሚለው። በነገራችን ላይ ይህንን ትላንትና ያየሁት ክፍል 3 ብሎ ከሶፎንያስ ጋር ያደረገውን ቃለ ምልልስ ስትመለከቱት የፈለገ የተቀባ ቢሆን ቃል ቢያወጣ እግዚአብሔር ካልተናገረው በስተቀረ አይሰራም ብሎ ሲለው ጊዜ የሐሰት አስተማሪዎች በሏቸው ነው ያለው። የሐሰት አስተማሪ አንተ መሆንን በዚህ ቃል አስረግጬ እነግርሃለሁ። ሕዝቅኤል ምዕራፍ 22 እግዚአብሔር ሳይናገር ነቢያቶቿ እግዚአብሔር የቀባቸው እግዚአብሔር ያስነሳቸው ማለት ነው ጌታ እግዚአብሔር እንዲህ ይላል እያሉ ከንቱን ራእይ በማየት የሐሰትን ሟርት ለእነርሱ በማሟረት ያለ ገለባ በጭቃ ይመርጓቸዋል። ስንቱ እንደተመረገ ቤቱ ይቁጠሩ። ስንቱ እንደተመረገ ቤቱ ይቁጠሩ። ወገኖቼ አሁን መመለስ ይሁንልን። አሁን መንቃት ይሁንልን። አዎ እግዚአብሔር ለበጎቹ ድምፁን ያሰማል። እኔን እግዚአብሔር በከሌ በኩል አይደለም የሚያናግረኝ። እግዚአብሔር በመጨረሻ በአንድያ ልጁ ተናገረን እንደተባለ በቃሉ በኩል ተናግሮናል። ፈቃዱ ግልጽ ሆኗል። ያልተገለጠ የእግዚአብሔር ፈቃድ የለም። ይህንን ስላችሁ ነቢያቶችን አልቀበልም እያልኩኝ ግን አይደለም። የኤፌሶን 4 ቃል የታመነ ወደ ሰማይ ወደ ላይ በወጣ ጊዜ ምርኮን ማረከ ለሰዎች ስጦታን ሰጠ የሚለው አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን ወንጌላውያን፣ አንዳንዶቹን አስተማሪ፣ አንዳንዶቹን እረኞች የሚለው አምስቱን ኦፊስ እቀበላለሁ። ያለምንም አበላለጥ እግዚአብሔር ለቤተ ክርስቲያን በክርስቶስ ኢየሱስ ድል ምክንያት ስጦታን ሰጥቷል። ይሄ ስጦታ ደግሞ የከበረ ነው እንጂ መጫወቻ አይደለም። እግዚአብሔር ሳይናገር የሚናገሩ ግን ብዙ ሟርተኞች እንዳሉ ይዲዲያ ምስክር። ሳይናገረኝ እናገራለሁ ያለው እሱ ነው እንጂ እኔ አይደለሁም። እግዚአብሔር ሳይናገር ቃል አውጥተ በሰዎች ህይወት ላይ የምትፈጥረው አንዳች ነገር የለም። የማንንም ዴስቲኒ ልትቀይር አትችልም። ሟርት የሰዎችን ዴስቲኒ አይቀይር። ከእግዚአብሔር አፍ የወጣው ቃል ብቻ ነው የሰዎችን ፍጻሜ ሊያስተካክል ሊቀይር የሚችለው። ይህንን ተናግሬ የዛሬው ሐሳቤን ለመጨረስ እፈልጋለሁ። ምናልባት ስንት ደቂቃ እንደተናገርኩኝ አላውቅም፣ አያሳየኝም። ግን የዛሬውን ልጨርስና በሚቀጥለው መልእክት ደግሞ ምክንያቱም መማማሪያ ሐሳባችን ሆኗል። እዚህ ጋር የምናገረው ስለ መላእክት ዝማሬና ስለ ወይን ጠጁ ጉዳይ ሲጠየቅ እኔ ከዋሸሁና ከተሳሳትኩ እርሱ ይፍረድብኝ። ሊትራሊ ቃል በቃል ያለው ነው የምነግራችሁ። እኔ ከዋሸውና ከተሳሳትኩኝ ውሸት ሆን ተብሎ የሚደረግ ነው። ስህተት ደግሞ በስህተት ሳታውቀውም ልትሳሳት የምትችለው ነገር ነው። እሱ ሆን ብዬም አልተሳሳትኩም ሳላውቅም አልተሳሳትኩም እያለ ነው። እርግጠኛ ሆኖ ነው የሚናገረው። ከተሳሳትኩኝ እርሱ ይፍረድብኝ፣ ከመንግሥተ ሰማይ ያጉድለኝ ብሎ ነው የማለው። ከባድ መሐላ ነው የማለው። ይህን ልክ ስሰማ ቴንኪዩ ሚኒ 55 ደቂቃ 5 ደቂቃ ብቻ ልናገርና በሚቀጥለው ከአንድ ሰዓት ማብለጥ አልፈልግም። በሚቀጥለው ተመልሼ ብመጣ ይሻለኛል። ጌታ ይረዳኛል። ይህንን ስንመለከት አንድ ነገር ልንገራችሁ። ማላርም እኔ ደንግጫለሁ። የእውነት
ምክንያቱም የሚታይ ነው እኮ ስህተቱ የሚታይ ነው የእግዚአብሔርን ቃል አለማወቅ ነው ብላችሁ እንዳትሉት ከዛም ከዚህም የሚጠቅሰው ጥቅስ አለ ስለዚህ እግዚአብሔር ይፍረድበታል እኔ ምን አገባኝ ብዬ ልተው ፈለኩኝ ግን እዛው ጋ ተያዘ በቃሉ እስቲ ላምጣላችሁ አንድ ክፍል ብቻ አንብቤ ልጨርስ አሁን እኔ ስለ መላእክት ዝማሬ ስለ ወይን ጠጅ ማሰብን ትቼ መሐላው ጋር ስታክ አደረኩ ልብ ብላችሁ ስሙኝ በጣም አንኳር ሐሳብ ነው የምነግራችሁ እነዚህ አሰተኛ ነቢያቶች ራሳቸውን ኤክስፖዝ ያደረጉ ነው በየመላቹ በመክንያት ነው መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 5 ላይ ስለማያውቋር ራሱም ጠክሶታል ዛጋ አያቆም በያርም እነግራቹ ከዚህ በኋላ ምናገረው ሐሳብ ነው ዋና ሐሳቤ እሱ ያቋል ጠክሶታል ይሄን ጥቅስ አሁንም ጠክስላችሁን ጥቅስ ጠክሶታል ማቴዎስ ወንጌል ምዕራፍ 5 ቁጥር 33 ደግሞም ለቀደሙት በውሸት አትማል ነገር ግን መሐላዎችን ለጌታ ስጥ እንደተባለ ሰምታችኋል ለቀደሙት ማለት ለብሉይ ኪዳን ሰዎች በውሸት አትማል መሐላህን ለጌታ ስጥ እንደተባለ ሰምታችኋል እኔ ግን እላችኋለሁ ከቶ አትማሉ በሰማይ አይሆንም የእግዚአብሔር ዙፋን ነውና በምድር አይሆንም የእግሩ መረገጫ ናትና በኢየሩሳሌምም አይሆንም የታላቁ ንጉስ ከተማ ናትና ያንተ አይደለችም ማለት ነው በራስህም አትማል በማን ነው ማለት በራሱ ነው ማለት ከመንግስተ ሰማይ ያጉድለኝ ይፍረድብኝ እኮ ነው ያለው ከባድ ቃል ነው በራስህም አትማል ካለ በኋላ አንዲቱን ጠጉር ነጭ ወይንም ጥቁር ልታደርግ አትችልምና ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን ከነዚህ የወጣ ከክፉ ነው ሁይ ስሙልኝ ዛሬ በጌታ በኢየሱስ ስም ለምናችኋለሁ በተለይ የነዚህ ያሰተኛ ነቢያቶች ደጋፊና አጫፋሪ የሆናችሁ ሰዎች ስሙ ዛሬ ላስመልጣችሁ ነው እንጂ ላሳፍራችሁ አይደለም ላስመልጣችሁ በዚህ አምልጡ ከአሁን አሁንና ከአይደለም አይደለም የወጣ ምንድነው ነው የሚለው ቃሉ ከክፉ ነው ከሰይጣን ነው ከክፉ ነው this is evil ከአሁን አሁን የወጣ ከአይደለም አይደለም የወጣ ከክፉ ነው አንዳንድ ሰዎች ሳስተምር ይሄው ጌታ ምስክሬ ነው ላለውና ጌታ ምስክሬ ነው ስትልኩ መማል ነው ይላሉ ጌታ ያውቃልልብኝ እየማልኩኝ አይደለም እግዚአብሔር ምስክሬ ነው እያልኩኝ ነው እሱ ማhall አይደለም ቃሉ ምስክሬ ነው እያልኩኝ ነው ይሰማል ቃሉ ምስክሬ ነው አሁንም ከዚህም በኋላ ስናገር ጌታ ምስክሬ ነው ልላችሁ ይችላል መንፈሴ ኮንፊርም ሲያረጋኝ ሲመስክርልኝ ጌታ ምስክሬ ነው እላችኋለሁ ማhall እየማልኩኝ አይደለም በመንፈሴ ተመስክሮልኝ ነው እያልኳችሁ ነው ቃሉ መስክሮልኝ ነው ያልኳችሁ እንጂ ይፍረድብኝ እግዚአብሔር ይፍረድብኝ ከመንግስተ ሰማይ ያጉድለኝ ትልቁ መንግስተ ሰማይ አይደለም ያጉድለኝ ይያልኩኝ አይደለም ሊትራሊ ወንድማችን ይዲዲያ የተናገረው ነገር ምን ያህል ከባድ እንደሆነ ተመልከቱ ኦኬ አሁን ምንድነው ፖይንት እሱ የነን ክፍል አያቆሞ ያቋል ወይ ብላችሁ እንደምትሉኝ እርግጠኛ ነኝ ያቋል ለምን ተቀስከው ካላችሁኝ ያወቀውን ቃል ለቃሉ ክብር ሳይሰጥ ያቋልኩ ከክፉ ነው የሚለውን ቃል ያቋል ጠክሶታል እዛው ላይ ቪዲዮን ይላችሁ ተመለከቱ ጠክሶታል የሚያቀውን ቃል እንዳላወቀ አይኑን ጨፍኖ ጨፍልቆ ምንድነው የሚያሳየው ካላችሁ አንድ ጊዜ ሳኦል በእግዚአብሔር ተላከ
እነዚህን አማሌቃውያንን ሄድ አጥፋልኝ አለው። ለምን? እስራኤላውያን ከግብጽ ምድር በወጡ ጊዜ ተከትለው አስጨንቀዋቸዋል። ስለዚህ በቀላቸዋለሁ፣ አማሌቃውያንን ፈጽመህ አጥፋልኝ አለው። ከዛ ሊያጠፋ ሄደና በኋላ ላይ እግዚአብሔር አጥፋ እንዳለው አላጠፋም፣ ተመለሰ። እግዚአብሔርን አልታዘዘም። ግን ማንን ታዘዘ? አብረውኝ ያሉ ሰዎች አለ። አብረውኝ ያሉ ሰዎች ይሄንን የሰባውን ለእግዚአብሔር ቤት መስዋዕት ይሆናል ብለው አመጡ። መታዘዝ ከመስዋዕት አይበልጥም ወይ አለው ሳሙኤል ተናገሩ። ለእግዚአብሔር መስዋዕትን ሊያቀርቡ በነበረበት ጊዜ ሳሙኤል ዘገየ። ሲዘገይ መስዋዕቱን እኔ አቀርበዋለሁ ብሎ አቀረበ። እግዚአብሔርን ተዳፈረ። ከዛ በኋላ እኔ አይደለም ወይ ከማይረባ ቦታ ላይ ያነሳሁ ብሎ እግዚአብሔር በሳሙኤል በኩል ተናገረውና ሳሙኤል ትቶት ሊሄድ ሲል ልብሱን ያዘው ይላል ሳውል። ልብሱን ሲይዘው ተቀደደ። ከዛ ሳሙኤል ዘወር አለና ምን አለው ይላል? መንግስት ከአንተ ተቀደደች አለው። ልነግራቸው የምፈልገው ነገር ምንድን ነው? ሳኦል ምን ለመነ? የሳሙኤልን ልብስ ይዞ ምን ለመነ? አዎ የእግዚአብሔርን ቃል ትቻለው፣ አዎ የእግዚአብሔርን ቃል ንቅ ያለው፣ አዎ የእግዚአብሔርን ቃል በድያለው የሚል ነው ውስጥ ሐሳቡ። እግዚአብሔር እዚህ ጋር ቃሌን ተላልፈሃል ብሎ ይጠይቋል። እሱ ደግሞ ስለተሰበሰቡት ሰዎች ስትል አክብረኝ፣ የሳውል ስፒሪት ስለተሰበሰቡት ሰዎች ስትል አክብረኝ። አንተ ሰው ነው ግድ የሚልህ ወይስ ደግሞ የእግዚአብሔርን ቃል መርገጥ ነው የሚታወቅ? አሁን ለይዲዲያ ይህንን ነው የምጠይቀው። ቃሉ አትማል ካለ ከቃሉ በላይ ማንን አክብረ ነው የምትምለው? አያችሁ፣ ኮንሰርናቸው ይሄ የመልሶ ግንባታ መልክን የማስተካከል ሰውን መልሶ ኦዲየንስ የማድረግ ስለሆነ ቃሉን ቢረጋግጡት ምንም አይመስላቸውም። እንደዚህ አይነት ሰው የእግዚአብሔር መንፈስ የራቃቸው ሰዎች እንደዚህ ናቸው። ሳውል በእግዚአብሔር ነው የተቀባው። ሳውል በእግዚአብሔር ቤት ውስጥ ነው፣ እግዚአብሔር ነው ወደ ዙፋኑ ያመጣው፣ ወደ ንግስና ያመጣው። ግን ሳኦል የእግዚአብሔርን ቃል ረገጠ፣ የእግዚአብሔርን ቃል ጣለ። ከእግዚአብሔር ይልቅ የህዝቡ አቴንሽን፣ የህዝቡ ትኩረት አሳሰበው፣ ኮንሰርን አደረገው። ልክ እግዚአብሔር ይፍረድብኝ ካለ በኋላ አዎ መጽሐፍ ቅዱስ አትማል ይላል፣ ግን ቢሆንም እምላለሁ። ለምን? ይሄ የሚያሳየው በቃሉ ላይ ለማመፅ ቅንጣት ታህል ቅር የማይለው ሰው መሆኑን ነው የሚያሳየው። አንድ ይዲዲያ ብቻ አይደለም፣ በርካታ ሰዎች አሉ በቃሉ ላይ ግድ የማይላቸው ስለ ቃሉ የማይጨነቁ ጭንቀታቸውም ሐሳባቸውም ህዝብ እንዲረዳቸው ብቻ ህዝብ እንዲቀበላቸው ብቻ የሆነ የሳኦል መንፈስ ያገኛቸው ሰዎች። እግዚአብሔር ያድነን ወገኖች፣ እግዚአብሔር ይድረስልን። አዎ እግዚአብሔር ይፍረድብኝ ላልከው እሱም እንደ ምርጫ ትቼላለሁ። ግን አንተን ማሳያ አድርጎ እግዚአብሔር ወደፊት ለፊት ካመጣልን ዘንዳ እንማራለን። ወገኖቼ የፈለገ ሰው ይጥላችሁ፣ የፈለገ ሰው ሪጀክት ያድርጋችሁ፣ ቃሉ ግን ከገባችሁ በተለይ እንደዚህ ትዝ ካላችሁ ቆም በሉ። ይቅርታ ቃሉ አትማል ይላል መማል አልነበረብኝም ነው የምትሉት እንጂ በዛው የሌባ አይነ ደረቅ ልብ ያውልቅ አይነት ነገር በዛው። አዎ ቃሉ አትማል ይላል እኔ ግን እምላለሁ። ለምን? አዎ ቃል አዎ ወይንም አይበል ይላል እኔ ግን እምላለሁ። እግዚአብሔር ይፍረድብኝ፣ ከመንግስቱ ያጉድለኝ። እንደዚህ አይነት ሰው ወገኖቼ ምንም ለማድረግ ወደ ኋላ አይልም። የእውነት ነው የምነግራችሁ። እስከ ዛሬ ከፈራሁት በላይ ልክ ይህንን ቃል ስሰማ ደነገጥኩኝ፣ ፈራው። ምን እየሆንን ነው አልኩኝ። እግዚአብሔር እየተፈራ አይደለም። ቃሉን ብንረግጠው፣ ቃሉን ብንሽረው ምንም የማይመስለን የልቦናችንን ፈቃድ ተከትለን የምንሄድ ለዲያብሎስ ራሳችንን አሳልፈን የሰጠን ሰዎች መሆናችን ከዚህ በምንም ነገር ከዚህ በላይ ሊረጋገጥ አይችልም። እባካችሁን በጌታ ፍቅር ነው የምለምናችሁ፣ ሰው ከእግዚአብሔር ቃል ተጣልቶ እንዴት ይሆናል? ለትውልድስ እንዴት ከንቱነትን እናስተምራለን? ለትውልድስ እንዴት ባዶነትን እናወርሳለን? በነፍሳችን ጉዳይ አይደለም። እኔ
እግዚአብሔር ፈቃድህን ያከብራል እኔም ፈቃድህን አከብራለሁ ችግር የለብኝ እንድትሞት ባልፈልግም እግዚአብሔር እንድትሞት ባይፈልግም ይፈረድብኝ ያልከው ነገር ግን ትደርስበታለህ ችግር የለም ግን ትውልድን አጣመን ትውልድን ወደ ሞት ነርተን እንዴት ይሆናል እንዴት እግዚአብሔር በዚህ ነገር ሊከብር ይችላል አዎ ቃሉን አቀዋለሁ ግን አላከብረው አዎ ቃሉን አቀዋለሁ ግን አልፈጽመው አትማል ይላል እምላለሁ አትስረቅ ይላል ሰርቃለሁ እንደማለት እኮ ነው ከዚህ በላይ ምን ክህደት አለ ከዚህ በላይ ምን ጭካኔ አለ በርካታ የምንማርባቸው ነገር ይዞልን መጥቷል ወንድማችን ይዲዲያን እንወደሃለን ዛሬም ግን እስትንፋስህ ካንተ ጋር እስካለች ድረስ የመመለስ እድል አለ አዎ አንተ ዜሮ ግባና ነፍስህን አድናት ብራዘር ሰው ሁሉ ይጥላ ሰው ሁሉ አይቀበል ነፍስህን አድናት እንዴት ነፍስህን እንዴት በመንግስተ ሰማይ ይቀልዳል ብራዘር እምልኮ ውሃውን ወደ ወይን ጠጅ ስላደረክበት ፖይንት እንኳን ረም የተናገርኩት አትማል ይላል ግን እምላለሁ ብለህ ስለቆምክበት አላማንም እናገረው የእግዚአብሔር ፊት ግድ የለኝም የሰው ፊት ብቻ አይጨማደድብኝ እግዚአብሔር ምንም ማያደርገኝም ሰው ግን ገንዘብ ይሰጠኛል ማለት እኮ ነው መጻ የቃሉ ተቃራኒ ሰው ምን ያደርገኛል ሰው ምን ያደርገኛል ነው የሚለው መጽሐፍ ቅዱስ እሱ ግን እግዚአብሔር ምን ያደርገኛል ያለን መስሎ አትማል ይላል እምላለሁ አትስረቅ ይላል ሰርቃለሁ አዎ አቋለሁ ቃሉን አትንገሩኝ ማለት እኮ ነው አንዲት ሴት ሄደች ፓስተሯ ጋርና ፓስተር ይባክ ጸልይልኝ በጣም ተቸግሬያለሁ ምናምን ትሏለች ምን ሆነሻል አለማይ ሰው ወድጄ ምናምን ተቸገርኩኝ ትሏል በይ ቁጭ በይ እንመካከር ብሎ ሲላት ጊዜ ቁጭ አድርጎ መጽሐፍ ቅዱሱን ሲገለጥ ባክ ምትነግረኝን አቋለሁ አለች ምንድነው ሲል የሚያምን ከማያምን ጋር ምን ህብረት አለው ልትለኝ ነው አው ፓስተሩም በርግጥ ከዛው ጭ የለው ብራን ከጨለማ ጋር ምን ህብረት አለው ልትለኝ አይደለም አለች አው እና ሲል እሱንም አቋለሁ እና ታዲያ እህቴ ምን ልስጥሽ አሁን እኮ እንደዚህ ነው እየተጨነቅን ያለ ነው በተለይ እንደ ይዲዲ አይነት ሰዎች ቃሉን ያውቁታል ሌላ ምን ጠክስላቸው ቃል የለም አትማል የሚለውን ቃል አውቁት እግዚአብሔር ይፍረድብኝ ካለ በኋላ ቃሉን አቋለሁ እንደዚህ ሊሉ ፈልገው ነው አቋለሁ ኢትስ ኦኬ ቃሉን ወደ ጎን አድርገው አቋለሁ ግን ዝም ብሎ ነው ባክ ቃሉን ተወው ነጋዴነታቸው ከዚህ በላይ በምንም ነገር ኤክስፖዝ ሊሆን አይችልም የሚያመልጥ ሰው አሁን ነው የሚያመልጠው የሚተርፍ ሰው አሁን ነው የሚተርፈው የሚጠፋም ሰው አሁን ነው የሚጠፋው የለማ ሌላ ከቃሉ ሌላ ምን እናምጣ ከአንደኛ ቆሮንቶስ ከሁለተኛ ቆሮንቶስ ሌላ ከየት እናምጣ ከዚህም ቃል ሌላ መሰረት የለንም ፊክሽን አናወራላችሁ ልብ ወለድ አንነግራችሁ ተረት ተረት አንነግራችሁ ቃሉን ነው የምንነግራችሁ ለዛሬ ይሄን ላብቃ በጣም በነጥብነት ያስኳቸው በርካታ ሰዎች እንትኑ ሐሳቦች አሉ ስለዚህ ስለ የወይን ጠጁን ስለለወጠበት ሐሳብ የምናገረው ሐሳብ አለኝ ስለ ወይን ጠጁን የተለወጠበት ሐሳብ ስለ ተጸለየበት ውሃ ብሎ ስለተናገረው በሚቀጥለው መጣበት ሐሳብ ነው ከዚህ በላይ ሊይዛቸው አልፈልግም በሚቀጥለው ጊዜ ጌታ ይረዳኛል እመጣለሁ ብያስባለሁ ምናልባት ክፍል አራትንም እንመለከተዋለሁኝ ከዛም ደግሞ መማረው ነገር ይኖራል ብያስባለሁ ስለ ገስታውስና ታዋቂ ሰዎች የተናገረው ነገር አለ ይሄ ደግሞ ኒቆዲሞስን አስተውሶኛል እሱንም እመጣበት አለኝ የቸርች ህንጻ ለማሰራት ብለው አይደለም ዘይት እርድ ሽጡ ያለውንም ሐሳብ እመጣበት አለኝ እነዚህን ሁሉ በቅደም ተከተል መጥቼ እንነጋገርበታለን እንማራለን ከቃሉ ውጪ ወዴትም ፈቀቅ አንልም ከይዲዲያ ጳውሎስ ምን እንማራለን በሚል ርዕስ ከቃለ ምልልሱ ላይ ያወጣሁት ነው ከእናንተ ጋር የተከፋፈልኩት ተጠቅማችሁ እንደሆነ ለሌሎች ሰዎች አጋሩ እግዚአብሔር ይርዳን በቃሉ ላይ እናምጽም የቃሉ ልጆች ነን በእውነት ቃል ታስበን የተወለድ ነው ስለዚህ የወለደን በቃሉ ስለሆነ ቃሉን ትተን የምንሮጠው ህይወት የለንም እወዳችኋለሁኝ ሁላችሁም በዚህ ቦታ ላይ አብራችሁን ስለነበራችሁ ከልብ አመሰግናለሁ እግዚአብሔር አምላክ ዘመናችሁን ይባርክ እወዳችኋለሁ በእውነት ተባረኩልኝ ለዛሬ ግን እዚህ ላይ ላብቃ ነገሬን እያበዛው ተቸግሬያለሁ ፕሮግራም ለመሆን ፈልጌ ነው እዚህ ላይ ላብቃ ጌታ ይረዳናል በሚቀጥለው እንገናኛለን ተባረኩልኝ ባይ